ሰላም ጤና ይስጥልኝ ውድ የኢትዮ ዩኒክ ቤተሰቦች፣ እንደምን አላችሁ? ሁላችሁም በያላችሁበት ሰላም፣ ፍቅር፣ ጤና አብዝቶ ሊሰጣችሁ እየተመኘው ዛሬ እንግዲህ ይዤላችሁ የመጣሁት ወይ የአልበርት አንስታይን ፎርሙላ ኢነርጂ እኩል ነው ማስ ታይምስ ስፒድ ኦፍ ላይት ስኩዌር የሚለውን ፎርሙላ ከኢትዮጵያውያን መጽሐፍት ጋር ምን ያገናኘዋል፣ ማን ነው ቀድሞስ የጻፈው የሚለውን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። የአንስታይን ቀመር በኢትዮጵያ መጽሐፍት ላይ በስፋት ተቀምጦ እንደሚገኝ ስንቶቻችን እናውቃለን? የአልበርት አንስታይን ሁለት ቲዎሪዎች አስቀምጧል። አንደኛው ጀነራል ሪላቲቪቲ እና ሁለተኛው ስፔሻል ሪላቲቪቲ ሲሆኑ በአጠቃላይ ሀሳቡ በብርሃን ፍጥነት በምንኖርበት ሁኔታ ላይ የጊዜ ልዩነት እንደሚኖር ያስረዳበት ሀሳብ ነው። ይህ ቲዎሪ አልበርት አንስታይን በ1905 እንደ ኢትዮጵያን አቆጣጠር ነበረ ግኝቱን ያበሰረው። ያገኘው ነገር ግን የእኛ አባቶች በአራተኛው ክፍለ ዘመን ከአልበርት አንስታይን ከ1600 ዓመታት በፊት ነበር በመጽሐፍት አክሲማሮስ ላይ እንዲህ በማለት አባቶቻችን የጻፉት፣ በላይ ሰማይ ላይ መላእክት ሲሰግዱ አየው። እነሱ አንድ ሰዓት ሲሰግዱ በምድር 83 ዓመት አለፈ። ብርሃን ባለበት ቦታ ጊዜ ይፈዛል ማለት በብርሃን ያለበት ቦታና ብርሃን የሌለበት ቦታ ሰዓት የተለያየ ነው፣ እንዲሁም ስፒድ ወይም ፍጥነቱም ይለያያል ብለው የጻፉት ነው። አንስታይን ታይም ዲሌሽን ኤንድ ስፒድ የሚለውን ይህን የብላክ ሆል ሚስጥራት ላይ ለሚደረገው ጥናት ለምዕራባውያኑ ፍንጭ የሰጠው ኢንስታይንስ ጀነራል ሪላቲቪቲ ንድፈ ሀሳብ ቢሆንም ከአልበርት አንስታይን ንድፈ ሀሳብ በተሻለ ግን ስለ ቦታዎቹ ማብራራት የሚቻለው መጽሐፍ ራዝኤል ወይም ደግሞ የህይወት መጽሐፍ ብለን የምንጠራው፣ በነገራችን ላይ ይህ ቡክ ኦፍ ላይፍ የሚለው መጽሐፍ በአንድ የሆሊውድ ፊልም ዘ ዳቪንቺስ ዴመን የሚለው ላይ መጽሐፍ ፍለጋን ወደ አቢሲኒያ ወይም ደግሞ የአሁኗ ኢትዮጵያ ገዳም ላይ ይህንን መጽሐፍ ፍለጋ ሲታትሩ ይታያል። ይህ መጽሐፍ በአራቱ ሰማያት መካከል ያለውን የኃይል የጊዜና የግዝፈት ልዩነት በትክክል ያስረዳል። የዚችን ዓለም ሚስጥራት ጥበባትና በውስጡ ያሉትን የተለያዩ ስውር ሀብቶች 12ቱን ወር 3-3 ወር በመከፋፈል የሚጠብቁ መላእክት አሉ። የነገድ አለቃቸው ራዝኤል የተባለ መልአክ ሲሆን ሁለተኛው ደግሞ አናንያኤል ይባላል። ታዲያ አዳም በድሎ ወደ ምድር ሲጣል ይህ መልአክ አዳምን የምድር ሚስጥራትንና ጥበባትን ይጠቀም ዘንድ በዚህ ምድር ላይ ስለሚገኙት ሚስጥራትና ጥበባት በመጽሐፍ አዘጋጅቶ ቢሰጠውም ፈቃደ እግዚአብሔር ባለመጠየቁ ሌሎች መላእክት ይህን መጽሐፍ ከአዳም ተቀብለው ወደ ምድር ይወረውሩታል። በቀጥታም ይህ መጽሐፍ ግዮን የተባለ ወንዝ ውስጥ ይወድቃል። ይህ ግዮን የተባለው ወንዝ የኛው የአባይ ወንዝ ነው። ከወደቀም በኋላ መልአኩ ራዝኤል ከእግዚአብሔር ይቅርታን በማግኘቱ ይህን መጽሐፍ አዳም ተመልሶ ሊያገኘው ችሏል። መረጃዎችም እንደሚያመለክቱት መሰረት ይህን መጽሐፍ ከአዳም ቀጥሎ ኖህ፣ ከኖህ ቀጥሎ ሄኖክ፣ ከሄኖክ ደግሞ ጠቢቡ ሰለሞን እጅ እንደደረሰ ይህን መጽሐፍ አዳም የጻፈው መጽሐፍ ሲሆን የበእሳት ዓለማት ውስጥ የሚገኙትን ቅዱሳት መላእክት ያስተምሩበትን ጥበብ የሰፈሩበትን ነው። አዳም እኛ በምንኖርበት ምድር እና በገነት መካከል ያለውን የኃይል የጊዜ እና የግዝፈት ልዩነት ውጭ ሆኖ በሁለቱም ዓለማት ላይ መኖር የቻለው መላእክቱም ባስተማሩበት ጥበብ ይህ አዳም ከገነት በኖረበት 7 ዓመትና ከምድር 2,555,000 ዓመት መካከል ያለውን የኃይል ግዝፈት እና የጊዜ ልዩነት አስማምቶ መኖር ችሏል። በዛም መሰረት አዳም ወደ ምድር ሲመጣ 7 ዓመት እንዳሳለፈ ሰው እንጂ በምድራዊ ጊዜ አቆጣጠር 2,555,000,000 ዓመት እንዳሳለፈ ሰው ሆኖ አይደለም ወደ ምድር የመጣ